ከውጭ ንግድ 3.62 ቢሊዮን የአሜሪካን ዶላር ገቢ ማግኘቱን የንግድና ኢንዱስትሪ ሚኒስቴር ኦቁልኝ ብሏል። የግብርናው ዘርፍ ማዕድን ደግሞ ቀዳሚዎቹ የገቢ ምንጮች ናቸው። የኤሌክትሪክና ኤሌክትሮኒክስ ምርቶች ደግሞ 3% ገቢ እንደነበራቸው ታውቋል። ከአጠቃላይ የውጭ ንግድ ገቢው 83% የገቢ ድርሻውን ያስመዘገቡ ምርቶች ቡና 25%፣ አበባ 13%፣ የቅባት እህሎች 9%፣ ጫት 11%፣ የጥራጥሬ ሰብሎች 6% እና ወርቅ 19% በመያዝ ከውጭ ንግዱ አጠቃላይ ገቢ 3.62 ቢሊዮን ዶላር ገቢ ተገኝቷል። ከያዝነው ዕቅድ አኳያ 88% ያሳካንበት ነው። ይሄም በቁጥር ሲገለጽ በቫልዩ 3.62 ቢሊዮን የአሜሪካን ዶላር ያገኘንበት ነው። ይሄ በታሪካችን ከፍተኛ የውጪ ንግድ አፈፃፀም ያስመዘገብንበት አመት ነው ማለት ነው። የኮቪድ ወረርሽኝ በወረሃ ጥቅምት የተካሄደው ህግ ማስከበር ዘመቻን ጨምሮ እዚህም እዚያም የነበሩ የተለያዩ ችግሮች ደግሞ የንግዱ ዘርፍ እክሎች ቢሆንም ይህንን ተቋቁሞ ውጤቱን ማምጣቱን ገልጿል። አገር ውስጥም የነበረው ከህግ ማስከበር ጋር አጠቃላይ ውስጣዊ የነበሩ ፈተናዎች ቀላል አልነበሩም። በዚህ አገራዊ ሁኔታም ዓለም አቀፋዊ ሁኔታም የተገኘው ውጤት ከሌላ ጊዜ እንደውም በኖርማል ጊዜ ጥሩ በነበረ በመንልበት ሂደት የተሻለ ማስፈጸማችን ትልቁ ሚስጥሩ በተቋማት ማከል የተቀናጀ ክትትል መደረጉ ኤክስፖርት የፕራይም ሚኒስትሩ ዋን አጀንዳ ሆኖ በየወሩ እየተገመገመ አቅጣጫ እየተሰጠ ችግሮች እየተፈቱ በአስፈጻሚ መስሪያ ቤቶች ማከል የነበሩ ቅንጅታዊ አሰራሮች የተጠናከሩ በመሆናቸው የውጭ ንግዱን ለማጠናከርና ለማዘመን ብሎም ዓለም አቀፍ ዋጋ ለመገምገም እንዲቻል የውል አስተዳደር አሰራር በማደራጀት ወደ ስራ መገባቱን ሚኒስቴሩ አስታውቋል። የውል አስተዳደር የሚባል የስራ ክፍል በማደራጀት አገራችን ወደ ውጪ የምትልካቸው ምርቶች የሚሄዱበት የገበያ መዳረሻ የሚሸጡበት ዓለም አቀፍ ዋጋ እና ኤክስፖርተሮች ምን ያህል ገዙ፣ የት ሀገር ላኩት፣ በምን ዋጋ ላኩት፣ በእጃቸው ምን ያህል ምርት ቀረ፣ መቼ ነው የሚልኩት፣ እነዚህን በሙሉ የምንከታተልበት ከዚህ በፊት ያልነበረ አዲስ አሰራር ዘርግተናል።